السلام عليكم ورحمة الله وبركاته. ديت كبراتشو ام كيس كوارتشو ديت ناتشو لي امانو ماكينا نايجاجي كو يلا كوارت بكدمي ديت ناتشو امانو لمانيوم انغلي زاري با ديزنا بميغرم فلوغ في زاري كزنت فلوغ ادرارك طفتونيال يونا كتن تلقلكو باجو ويم كزغيو باجو غدي اسكم مستكاكل ترال فلوغ كادرركو سلاقويو لمانيوم زاري جمعان عبرن يمنو ليونال سبورت نسرالن اونو سبورت بيتي يكونو كذا بتچماري ايا صوفيا بلو مسجد منامن اسغوبنياچوال ل 38 تاع غزي تاع لمانيو اسطنبولن عبرن يا اسطنبول ولو مني مسرال ويم يميتاكي ولو مني مسرال يميلون يمن ملكبت يا فلوق فيديو نو يميونو كذا بتچماري اون سبورت بيت جبته ايتوبيا نو جغرايچو قچنو لمتلو وترن يسرانو اسون تملكتالاچو بقدميا يمشاچو دبروني اندنبره وستي معناتنو استقلتو ينبره هي كورك اوت لمسرات اندال من عينت سبورت نو كن دمو يا اغر من دونه تاقالاچو سرتك معناتنو بتولو لوطا تايم بقى لايك عند عامت 2 عام 3 عام بتلي دمو يا بشا اغر هي كاف تاشنيو اغر بتام كبار نو لمسدق يني اغر زي اكوابي بتام عارف نو زي كن معناتنو بتام بقى ستايو انداندي تنادرالك منام تسوات ياسقرط كي درسال كن اسو نو ميطفطو هي بقى سيفتنك نو بقى ميطفطو ያስጠላክ ይያለ ስትሰራው ማለት እንግዲህ ቀድሞ ወደ ስፖርት ቤት ስገባ አያታቸዋል ጨለማ ነበር አሞሉ አሁን ነግቷል ጽድት ብሏል ኦሬዲ 2 ሰዓት ምናምን ስፖርት ሰርቻለሁኝ ሶ ትንሽም ቢሆን ሞቀና ማቅ ይያለ ነው ሞሉ ከታያችሁ ለማንኛውም አሁን ቤት እንገባለን ሸዋረን ወስዳለን ቁርሳችንን እንበላለን ከዛ ወደ የት ወደ ሚገርም ፕሌስ ነው ወስዳችሁ ዛሬ ሚገርም መስጊድ ማለት ነው የመጨረሻ ሄሎ ተላል እዚህ ጋር አንድ ሰው አስተዋውቃችሁ ሬድዋን ቱርክ መጥቷል ሬድዋን ከጀርባ ነው ምንድን ነው የምትለው ሬድዋን ተላል ሬድዋን እዚህ ጋር ከታያችሁ ሰላም በላቸው ድምጽ አይሰማም ወይ ነይ ፀሐዩ እንዴት ነው እውነት ነው ስፖርት አቁም ይወጣት ለሱ ኢስታንቡልን በጧት ካላየው ከንቅልፍ እየከሰከሰ ሁሉ ካላየው ሲነ ለያሳየው ስለተላለ ወደ ጁማ ለኔድ የመጀመሪያ አክቹአሊ የባሳችን ነው ከዛ ባስ ላይ ነው ወረዱ ከታያችሁ አላውቁ ጓደኛ ሰሃይ ፎር ብሮክ ሄሎ ሰሃይ ኦኬ ኢስታንቡል ካርዳችሁ ሪቻርጅ የምታደርጉት ገንዘብ አመትሞሉት እዚህ ነው እሱ ይሙላ እኔ እንኳን ኦሬዲ ካርዴ ላይ ብራለ ፕሮሰሱን ምናምን ማየት ከፈለጋችሁ ግን ላሳያችሁ ይችላል ኦኬ ወይ ፖት ሄር işleriniz yapılıyor sadece kağıt para girişi yapınız şimdi İstanbul kart alayım size እንደዚህ ነው ገንዘብ የምትሞሉት thank you ብራችሁን ወይም ኢስታንቡል ካርዳችሁን ሪቻርጅ የምታደርጉት ወይም ካርዳችሁ ላይ ብር የምትሞሉት እንደዚህ ነው ከዛ በኋላ ለባቡር ለባስ ለመርከብ ሙሉ ኢስታንቡል ላይ ያንቀሳቀሳችኋል ማለት ነው አሁን ወደ ትሬን ልንይዝ እየገባን ምን እንገኘው በጣም የሚያሳዝን ነገር ልንገራችሁ ጓደኛዬ ላይክ ሜትሮ ባቡር ውስጥ ስገባ ጓደኛዬ ግፊም ነው ነበርና ከኋላ ቀረ ደግሞ የሚያሳዝነው ቦታውን ምናምን አያውቀውም ኢንተርኔት ስልኩም ኢንተርኔት የለውም ኦሬዲ ጁማአ ሰዓት በጣም ሊያልፈኝ ሁሉ ይችላል አላውቅም እኔ ደርሻለሁኝ ገብቼ እየሰገርኩኝ እንግዲህ በቀጣይ ከመጣ ካልመጣ ማለት ነው እኔም ልደረስ አላውቅም ኦሬዲ ግን ቦታው ወይም ደግሞ እዚ መስጂዱ አያ ሶፊያ ደርሻለሁኝ ማለት ነው እዛ እንግዲህ ጀማ አለ ከደረስኩ መልካም ካልደረስኩ አላሁ አለ የሚሆነውን እንግዲህ አብረን የምናይ ይሆናል ማለት ነው በጣም ክራውድድ ነው በጣም ማለት ነው ላዙር ናቸው which may be እዚህ ቦታ ከመጣው በስንት ጊዜ ይመጣው ተላለ እዚህ ጋር ሱልጣና አመል ነው ያ ፊት ለፊት ደግሞ አያ ሶፊያ ነው ከታያችሁ አላ ነው አሁን እኔ አያ ሶፊያ ልስገድ እዚህ አላውቅም ይሄኛ ብሉ መስጂድ ይቀርበኛል ግን ወደሱ ልሂድና ጁማአን ልስገድ ለማንኛውም
ከዛ እንግዲህ ልጁን የሚገኝበትን መንገድ እንፈልጋለን ኢንተርኔት ካሽ ብር ይዟል መሰለኝ ኢንተርኔት ሪቻርጅ ካደረገ መልካም አልሆነም አላህ አለ ምን ገራኝ አንገራኝ ወላ አላውቅ ግን አሁን ቀልቤ ጅሙአ ላይ መድረስ ስለሆነ ለዛ ነው መቻ درشالوني اني كغبا بحال بره تزغوا لا خطبه يتدرغني اني ودا مسجد فاذا عزمت فتوكل على الله ان الله يحب المتوكلين artık bir işe karar verdin mi Allah'a güven doğrusu Allah kendisine güvenenleri sever ayeti celilesine gönülden bağlanan O genç ve dirayetli padişaha Elhamdülillahi Rabbil alemin Errahmanirrahim Malik yevmiddin İyyâke na'budu ve iyyâke nesta'in اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين سجد الحمد لله ደስ የሚል ጁሙአ ላይ ደረሻለሁ እንግዲህ ስቲል ግን ጓደኛዬ ወላ ያለበት አላውቅም ኦሬዲ ጠፍቷል እና እሱን ፍለጋ እንቀጥላለን ማለት ነው እንዳሳዘነው ኢንተርኔት የለው ዋትስአፕ ላይ ጻፍኩለት አራት ስቶፕ ነው ምናምን ብዬ ማለት ነው ነገር ግን ስቲል አለ ገና እየወጣሁ ነው ውጭ ላይ ፈልጓለሁ ምክንያቱም ኢንተርኔት የለው ምናምን አዛ ነው አንድ ነገር ላሳያችሁ ቅድም ድንገት በቃ ነው የገባሁት ብያቸው ለሁሉ ላይ የተዘጋባቸው ናቸው ሞልቶ ማለት ነው መስጂዱ መስጂዱ ሞልቶ የተዘጋበት ህዝብ ነው ይሄ ውጭ ያለ ወንጀል ቢስሚላህ ያው ጓደኞቼ ጓደኞቼ ልበል እንጂ ስቲል ማለት ነው ጓደኛዬን ላገኘው አልቻልኩም ግን እንዴት ነው ላገኘው የምችለው ሲጀመር የማገኝበት ፕሮባቢሊቲ ላይክ 0.0001% ነው ስልኩ ኢንተርኔት ከሌለው እሱ ደግሞ ፍሬሽ ነው አዲስ ነው አያውቅም እና አካባቢ ወላይ ተንቀዋለልኩኝ በዚህ አጋጣሚ አያ ሶፊያ ጋር ይታያቸዋል አያ ሶፊያ ጋር ኢንስታግራም ላይ አዲስ ፖስት አለ ቼክ አውት ኢንስታግራም ላይ ገብታችሁን ፎሎ አድርጉኝ ጓደኛዬ ልበልክ ካለ አዲስ ነገር አሳውቃቸዋለሁ ከጠፋም እንግዲህ ሚስታ ጋር ጁሙአ ሊሰግድ ሂዶ እንዳዊ ጓደኛው ጠፋ ተብሎ ዜና ይሰራም ይላል ጋይስ ልጁ ጠፋ ወላይ سيريس نو ያወራችሁ አሉት ልጁ ጠፋ በፈልገው የለም ማገኝበት አጋጣሚ ጠፋ ላይክ የቱርክ የማቆ ደግሞ የኳተር ስልኩ ነው እና ዋትስአፕ የሚጠቀምበትም አለ አብረን ምን ኖሮ ይገርማቸዋል ግን ስልኩን አላውቀው ከዛ ያለኛ ማራጭ ተመልሶ ወደ ቤት መሄድ ነው በቃ አሁን ኦሬዲ እየወጣው ነው ቤት ከመጣ መጣ ከጠፋ እንግዲህ አፋልኩኝ ማስተዋቂያ በዲቪ እና ስለበልላለን ብላለ አዲስ ልጅ ግን ምን እንደሚገጥመው በኋላ ቀረበጠ ይከዳረጋለ ቤት ደርሻለሁ እንግዲህ ልጅ የለም አላህ ይሁነው ነው ምንም ማለት ወላይ እንግዲህ ከመጣ አስገባላችኋለሁ ቪዲዮ ላይ ስልክ ቻርጅ ልዘጋብላለሁ እኔ ቻርጅ ላደርገው ተዘጋጅቼ ነው ያለሁት ፋይናሊ ኢዝ አራይቭ Don't tell me you did that video in your telling for your friend. The king is better. I'm happy for you. But he was not tall. Baguru name at them. How many kilometers? I don't know how many is from there. I don't know. Maybe 30 something. No, less like 10. 5? No, less 5. Yeah. Voila. Bichcha Baguru name at them.